በጭፍጨፋው የሆነውን እስካሁን የምናውቀው አንድ ወንድሜ ሞቷል። ወንድሜ ስብሰባ ሲጠራ ልጆቼ ሊብሎ ከጫካ ወጥቶ ሄዶ ነው የሞተው። ሚስትና ልጆቹም አብረው አለቁ። ዳግም ሌላ መርዶ ያላባራው የወገኖቻችን ደምና አምባ። አሁን ደግሞ ባለተራ የመራብ ወለጋው ጉሊሶ ወረዳ ጋንቃ ቀበሌ ነዋሪዎች ሆኗል። እስካሁን መንግስት የተገደሉትን ሰዎች ቁጥር ከመናገር የተቆጠበ ቢሆንም ጋዜጠኛ ጎበዜ ሲሳይ ከስፍራው ከአይን ማኞች ነገሩኝ እንዳለው የተገደሉት ከ200 በላይ ሳይሆኑ እንዳልቀረ ተነግሯል። ህፃናት፣ ሴቶች፣ አረጋውያን፣ ወጣቶች ንጹሃን ዜጎች በማያውቁት በአማራነታቸው ምክንያት ጨፈጨፏቸው። ሀገራችን ላይ የሰማን ያለነው ከአቅም በላይ ነው፣ ግን የሚያባራ የሚያቆም አልሆነልብን አለ። አርቲስት መሰረት መብራቴ እንዳለችው የወገሬ ሳይቆጠሩ ነፍስ ይማር ያሉ መኖር ያማል። አዎ እጅግ ያማል። ለመሆኑ በስፍራው የተፈጠረው ምንድነው? ጉዳዩ በመጣራት ላይ ያለ ቢሆንም እስካሁን ካገኘዋቸው መረጃዎች ያሰባሰብኩትን እንደሚከተለው አቀርባለሁ። አሽሩካነኝ መልካም ቆይታ። መረጃውን ለሌሎች ያጋሩ፣ እውነታውን ያጋልጡ። እንደ ጋዜጠኛ ጎበዜ ሲሳይ መረጃ በስፍራው የነበረው መከላከያ ኃይል ከአከባቢው ታዘን ነው በሚል ሲወጣ ህዝቡ ገላችሁን ውጡ ወይም ይዛችሁን ሂዱ በማለት ሲማጸን ነበር። ምን ያደርጋል መከላከያ ታዘን ነው በሚል ከአከባቢው ቀዳሚ ለት እንደወጣ ነዋሪዎች ገልጸዋል። እናም ይህን ተከትሎ በስፍራው ያሰፈሰፈው የኦነግ ሸኔ ታጣቂ ስፍራውን ተቆጣጠረ። ትናንት ጥቅምት 22 እሁድ በቀበሌው ነዋሪ የሆኑ የአማራ ተወላጆችን እንፈልጋቸዋለን በማለት አመሻሽ ላይ ሰበሰቧቸው። በስብሰባውም መልካም ነገር እነግራቸዋለን ብሏቸው ነበር ተብሏል። ምን ሊያወያዩቸው ይሆን አትበሉ። እኚህ ሰዎች የጠማቸው ደም ነው። ሽማግሌዎች ተንበርክከው ቢለምኗቸው ሊሰሟቸው አልቻሉም። የእናቶች ለቅሶ፣ የሕፃናት መቁለጭለጭ፣ የወንድ ልጅ ወንድነት ለምኔ ማለት ሁሉን አስቡት። ጨካኞቹ ሊሰሟቸው አልቻሉም። መሳሪያቸውን አቀባበሉ፣ ቃታቸውን ሳቡ፣ ቦምብ አፈነዱ። በስፍራው ከተሰበሰቡ ከ250 በላይ ሰዎች ይሆናሉ ከተባሉት ውስጥ አብዛኞቹን ገደሉ። ስፍራው በደም ታጠበ። ወገኖቻችን በጭካኔ ተጨፈጨፉ። አሃይ አማራነት ወገኔ አስበላ። ወገኔ ህመምህ አመመኝ፣ ግን ምን ዋጋ አለው? ሞትህን ለመድኩት፣ ሞትህን ለመር ነው። ዋ የሰው ልጅ ሕይወት እንዲመርከስ። ያሳዝናል፣ ያማል። አስቡት፣ ከአንድ መንደር ከአንድ ቤተሰብ ይሄው ሁላ ሰው በአንድ ጀንበር ሲሞት። ይሄው እኮ እንኳን ለወገን ለጠላትም የሚመኙት አይደለም። ብቻ ሰሚ ያጡ ወገኖቻችን እንደ ቅጠል ረገፉ። አይ ኢትዮጵያ አይ አስከፋሽን። ምን ነው አምላክ ስተውን፣ እንባችንን የምትቀበለው መቼ ነው? እንጠይቃለን። የኦሮሚያ ክልል ቃል አቀባይ አቶ ጌታቸው ባልቻ በኦነግ ሸኔ ስም የሚንቀሳቀሰው ቡድን ትናንት በስብሰባ ስም ሰዎችን ከሰበሰቡ በኋላ ቦምብ ወርውረውባቸው ጉዳት መድረሱን የሚጠቁም መረጃ ነው ያለን በማለት ለቢቢሲ ጉዳዩን በመጠኑ አስረድተዋል። በጫካ ውስጥ ተደብቀው ከጥቃቱ ያመለጡ የአካባቢው ነዋሪዎች ለቢቢሲ እንደተናገሩት ቅዳሜ ልክ መከላከያ እንደወጣ ኦነግ ሸኔ ገባ። ከዚያ ወረራ ጀመረ፣ ዘረፋ ጀመረ።
ቀዳሜ ለት እንደዛ ያደረጉ አደረሩ። ሞባይል ስልክ ገንዘብ እንዲሁም የቤት ዕቃ ሲዘርፉ ነበር። ከዚያ ትላንት እሁድ 11 ሰዓት አካባቢ ስብሰባ አለ ብለው አዛውንት ሴቶችና ህፃናት ሳይለዩ ሰብስበው አንድ ትምህርት ቤት አስገቡ። ከዚያ ጥቃት ፈጸሙ ይላሉ ነዋሪዎቹ። ነዋሪዎቹ ስብሰባውን የጠራው ኦነክሽኔ ነው ያሉ ሲሆን ሰው በፍርሃት ተገዶ ነው ወደ ስብሰባ የገባው። ህይወቱ የሚተርፍ መስሎት ነው የሄደው። ከዚያ በመትረየስና በቦምብ ነው ጥቃት የፈጸሙት። የሚፈልጉት ወንዶችን ነበር። እኛ ሸሽተን ጫካ ውስጥ ነበርን። ሴቶች ሽማግሌዎች ቤት ቀርተው ነበር። ገንዘብ ቢወስዱ እንጂ እነሱን አይነኩም ብለን ነበር ያሰብነው ይላሉ። ከዚያ የፍንዳታ ድምጽ ሰንሰማ ቀስ ብለን ከተደበቅንበት ጫካ ወጥተን ስናይ አመድ ሆነዋል ብለዋል። ተደብቀው ከተረፉት አንዱ እንዲህ ሲል ለቢቢሲ ሐዘኑን ቃሉን ሰጥቷል። አንድ ወንድሜ ሞቷል። ያጎቴ ልጅና አባቱ ሞተዋል። ወንድሜ ሚስትና ልጆች አሉት። አጎቴ ደግሞ ሽማግሌ ነበር። ወንድሜ ስብሰባው ሲጠራ ልጆቼ ሊ ብሎ ከጫካ ወጥቶ ሄዶ ነው የሞተው። ሚስትና ልጆቹም አብረው አለቁ። የዘር ማጥፋት ዘመቻው ጄኖሳይዱ በዚህ መልኩ ነው የተከናወነው። በጥቂቱ ካገኘውላችሁ መረጃ ነበር የነገርኳችሁ። ዛሬ ሰኞ መከላኪያ ወደ ስፍራው የገባ ሲሆን መረጋጋት እንደታየና በጫካ የተደበቀውም ወጥቶ ወደ ቀዩ እየተመለሰ እንደሆነ ተነግሯል። ይህን ተከትሎ መንግስት ባለስልጣናቱ የተለያዩ የፖለቲካ ድርጅቶችና ግለሰቦች ታዋቂ ሰዎች ድርጊቱን ለማውገዝ መግለጫ አውጥተዋል። ሐሳባቸውንም ሰንዝረዋል። በጥቂቱ እነሆ። የኦሮሚያ ክልላዊ መንግስት በመግለጫው ጭካኔ በተሞላበት መንገድ ህይወታቸው እንዲያልፍ ባደረገው የኦነክሽኔ ቡድን ላይ እርምጃ ይወሰዳል ሲል አስታውቋል። ክልሉ አክሎም በመግለጫው የኦነክሽኔ ሽፍታ ህወሓት ጋር በመሻረክ በኦሮሚያ ክልልና በሀገሪቱ ሰላም እና መረጋጋት እንዳይኖር ሲሰሩ ቆይተዋል በማለት እንደ ወትሮው የድርጊቱ አቀነባባሪ ያላቸውን ከመውቀስ አልቦዘነም። የክልሉ ፕሬዝዳንት አቶ ሽመልስ አብዲሳም ይህን አጽንኦት በመስጠት በኦነግ ሸኔና በወያኔ የጥፋትና የሽብር ሴራ ኢትዮጵያ አትፈርስም የሚል መልእክት አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ ደግሞ ዘግየት ብለው ባወጡት መግለጫቸው መንግስት በተለያዩ ቦታዎች ሊፈጠሩ ይችላሉ ያላቸውን ጥፋቶች በቅድሚያ መረጃ ሰብስቦ እርምጃ በመውሰድ ሲያከሽፍ ቆይቷል። ነገር ግን ያለፈው ስርዓት ያወረሰንን ቀዳዳዎች ሁሉ በጥቂት ጊዜ ውስጥ ደፍኖ መጨረስ አልተቻለም በማለት ጉዳዩ ከመንግስት አቅም በላይ ሆኗል የሚል ማስተባበያ ሰጥተዋል። ይሁን እንጂ መንግስት ሁሉንም አይነት አማራጮች ተጠቅሞ የችግሩን ሰንኮፍ ይነቅለዋል። የጸጥታ አካላት ጥቃቱ ወደ ተፈጸመበት አካባቢ ተሰማርተዋል። እርምጃም እየወሰዱ ነው በማለት መንግስት ጉዳዩን ለመፍታት ቁርጠኛ ነው አይነት ጽሑፍ አስፈረዋል። ባለስልጣናቱ ይህን ይበሉ እንጂ መንግስት ድርጊቱን የፈጸሙትን አሳዶ የማያዳግም እርምጃ መውሰድ የቻለ ወይም የፈለገ አይመስልም በማለት በርካታ የፖለቲካ ሰዎች መንግስትን እየተቹ ነው። ከነዚህም ጋዜጠኛና የሰብአዊ መብት ተሟጋች አበበ ገላው አንዱ ነው። ይህንን እልቂት ከማውገዝ ባሻገር የክልሉ መንግስትም ይሁን የፌዴራል መንግስቱ በየደረጃው ኃላፊነት ሊወስዱ ይገባል። መንግስት ደጋግሞ እያሳየ ያለው ዳተኝነት ለዚህ ዘግናኝ እልቂት የራሱን አስተዋጽኦ ማበርከቱን መካድ አይቻልም። በውጭ ሀገር ሆነው ህዝብን ነፍጠኛ ስርዓቱን ሆን ብለው የነፍጠኛው ስርዓት እያሉ በመፈረጅ የዘር ፍጅት የሚቀሰቀሱ እንደነ ብርሃነ መስቀል አበበ፣ እስቄል ጋቢሳ፣ ጸጋዬ ራርሳ፣ አወል አሎ፣ ኢታና ዲንቃና የኦኤምኤን መሰል የዘር ፍጅትና ጥላቻ አቀንቃኞች በያሉበት ለሚሰሩት ወንጀል ኃላፊነት እንዲወስዱ ማድረግ ተገቢ ነው በማለትም ጽፏል። ጋዜጠኛ አበበ ገላው አክሎም ህዝብ በሀገሩ ላይ ያለምንም ጥፋቱ በሰላም የመኖር ዋስትና ካጣ ዘሩ፣ ቋንቋውና እምነቱ እየተቆጠረ በየቦታው በጅምላ የሚፈጅ ከሆነ ሀገር ምን ትርጉም አለው በማለት ይጠይቃል። በተለይ በአማራ ህዝብ ላይ በዙር እየተፈጸመ ያለው የዘር ማጽዳትና ፍጅት ዘመቻ ኢትኒክ ክሊንዚንግ ኤንድ ጄኖሳይድ
እጅግ ዘግናኝና ቅስም የሚሰብር ነው። ትላንት በኦሮሚያ ወለጋ ጉሊሶ በአማራ ገበሬዎችና ቤተሰቦቻቸው ላይ ተፈጸመው የዘር ፍጅት በሐዘን ላይ ሐዘን የደረበ ግፍ ነው። አማራው ግፍ በስቶበታል፣ ጥላቻ አንገፍግፎታል። በግፍ መታረድና መገደልን መታገስ አይቻለውም በማለትም መፍትሄ የሚያስፈልገው ጉዳይ እንደሆነ አስምሮበታል። ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን በተለይ የአማራ ማህበረሰብ ትኩረት ያደረገና በነጹዋን ዜጎች ላይ የሚካሄደው ጭፍጨፋ ፍጹም አረመናዊና በፍጥነት መቆም ያለበት እኩይ ድርጊት ነው። ድርጊቱ አስቀድሞ መዋቅራዊ በሆነ መልኩ ሲዘራ የቆየ በመሆኑ ችግሩን የሚመጥን መፍትሄ በዘላቂነት ለማበጀት አስፈላጊው ሁሉ ይደረጋል ብለዋል። የአማራ ብሔራዊ ንቅናቄ አብን በበኩሉ በአማራ ህዝብ ላይ በየቦታው የተፈጸመ ላለው የዘር ማጥፋት ወንጀል ሙሉ ኃላፊነቱን መንግስት ይወስዳል ያለ ሲሆን በተለይም የኦነግ ሸኔ ኃይል ከኤርትራ ሙሉ ትጥቅ ይዞ እንዲገባ በማድረግ በየቦታው ካሉ አማራ ጠል ጽንፈኛ ኃይሎች ጋር በቅንጅት አማራውን ማህበራዊ ረፍት ለመንሳትና በጅምላ ለመጨፍጨፍ እንዲችሉ ፍቃድ የሰጣቸው የፌዴራል መንግስቱ ነው በማለትም መንግስት ላይ ወቀሳውን ሰንዝሯል። ህዝባችን የዘር ማጥፋት ታወጆበትና መንግስትም የጥቃቱ ተባባሪ ሆኖ ከገዳዮቹ ጋር በአንድ ሀገር ለመቀጠል የሚቸገር በመሆኑ ሁሉም የሀገሪቱ ጉዳይ መለከተኛል የሚል አካል ተገቢውን እንቅስቃሴ እንዲያደርግ አብን ጥሪ ያስተላልፋል ብሏል። በዚህም አብን ትግሉ ወደ ሌላ ምዕራፍ መሻገር እንዳለበት ጠቆም አድርጓል። እንዲህም ይላል፣ ህዝባችን በየቦታው የሚፈጸምበትን የዘር ማጥፋት ወንጀል ተደራጅቶ እንዲመክት አብን ጥሪውን ያቀርባል። ውድ አማራውያን፣ አሁን ህዝብ ሀዘናችንንና ቁጭታችንን በቅጡ ለመግለጽ እንኳን አቅም ማጣታችን ግልጽ ነው። ከሂደቶች የምንገነዘበው ተጨማሪ ጥቃቶች ሊከፈቱ እንደሚችሉ ነው። ፈጣን ምክክር በማድረግ የህልውና አደጋውን በዘላቂ ሁኔታ ለመቀልበስ በቂ ዝግጅት ማድረግ አለብን። ይህ ጉዳይ በመደበኛ እንቅስቃሴ ሊመከት አልቻለም። የአማራ ህዝብ የሀገራዊ ፖለቲካው ሽኩቻ ሁሉ ብቸኛና ቋሚ ማስያዣ ሆኖ ቀጥሏል። አሁን የህግ የበላይነት ቦታ አጥቷል። መንግስት ህግ የማስከበርና የህዝብን ደህንነት የመጠበቅ ኃላፊነቱን መወጣት አለመፈለጉና አለመቻሉ ተረጋግጧል። ቀሪው ነገር የአማራ ህዝብ ተደራጅቶ ራሱን ይከላከላል የሚለው ነው በማለትም የትግል አቅጣጫውን በቅርቡ ይፋ እንደሚያደርግ በመግለጽ መግለጫውን አጠናቋል። ከላይ የጠቀስኳቸው በሙሉ በድርጊቱ ማዘናቸውን ጉዳዩንም ማውገዛቸውን መግለጻቸው ልብ ይሏል። በርካታ የጥበብ ባለሙያዎች፣ ታዋቂዎች፣ የተለያዩ ግለሰቦች በድርጊቱ ማዘናቸውን ገልጸው ለህዝብም ድምጻቸውን አሰምተዋል። የንጹሃንን ሞት እንዳንሰማ ያደርገን ይሆን? በየቦታው እየተገደለ ያለው አማራስ መፍትሄ ያገኝ ይሆን? ወገኖቼ፣ ህመማችሁ ህመሚ ነው፣ ስቃያችሁ ስቃይ ነው። ለሞቱት ነፍስ ይማርልን። ለቤተሰቦቻቸውና ለሁላችን መጽናናትን እመኛለሁ። ስሜታዊ ከመሆኔ የተነሳ የመረጃ መጓደል ወይም በበቂ ሁኔታ አቅርቤ ካልሆነ ይቅርታ እጠይቃለሁ። መልካሙን ያሰማል። ሰላም ሁኑልኝ። አሽሩካ ነበርኩ።